Salam guys, እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ይዤላችሁ የመጣሁት አንድ ማልቲፕሌየር ጌም ነው። ይሄ ማልቲፕሌየር ጌም ከሌሎቹ ማልቲፕሌየር ጌም ለየት የሚያደርገው ምንድነው? ለሁለት ወይም ደግሞ ሁለት ስልክ ያስፈልጋችሁ እዚሁ አንድ ስልክ ላይ ለሁለት የምትጫወቷቸው የተለያዩ ጌሞች አሉ አሳጋችኋለሁ። አንድ አፕሊኬሽን ወይም አንድ ጌም ነው። ነገር ግን እንደምታውቁት በውስጡ በጣም ብዙ ፈን የሆኑ ጌሞች አሉት። እነሱን እንዴት እንደምትጫወቱ አሳጋችኋለሁ። እዚሁ በአንድ ስልክ ላይ ነው የምትጫወቱት። ግማሽ ስክሪን የኦፖነንት ይሆናል፣ ግማሽ ስክሪን ደግሞ የእናንተ ይሆናል ማለት ነው። በጣም ፈን ነው። ስፔሻሊ አንድ ስልክ ኖሯችሁ ሁለት ሰው ካላችሁ ወይም ደግሞ ከዛ በላይ ካላችሁ ይሄ በጣም አሪፍ ፈን የሆነ ጌም ነው። በውስጡ የተለያዩ ጌሞች አሉት። እንዴት እንደምትጭኑት በኋላ መጨረሻ ላይ አሳጋችኋለሁ። ለምሳሌ የመጀመሪያው ፒንግ ፖንግ የሚለውን ክሊክ አድርጌ አሳጋችኋለሁ። እንደምታዩት ቱቶሪያል አለ እዚህ አፕሊኬሽን ላይ ወይም ደግሞ እዚህ ጌም ላይ ለሁለት መጫወት ትችላላችሁ። እንደም ደግሞ ብቻችሁን ከሆናችሁ ደግሞ ከኮምፒውተር ቦቱ ጋር መጫወት ትችላላችሁ ማለት ነው። ሌትስ ሴ እኔ ለሁለት አሳጋችኋለሁ እንዴት መጫወት እንደምትችሉ። ስለዚህ የሁለተኛውን ክሊክ አደርጋለሁ ከቱቶሪያል ስለ ያለችዋል። እንደምታዩት ቱ ፕሌየር ጌም ነው የሚለው ጌሙ ይጀምራል። ስለዚህ አንደኛው ራኬቱን ይዛል፣ ሰማያዊ ቀይ። ኦኬ ለብቻ ነው እየተጫወትኩ ያሳያችሁ ያለሁት። ኦኬ እንደምታዩት አንደኛው ኦፖነንት በዛኛው ሳይድ ይሆናል፣ ሌላኛው ደግሞ በዚህኛው ሳይድ ይሆናል ማለት ነው። እንደምታዩት በጣም ፈን ጌም ነው፣ በጣም ደስ የሚል ጌም ነው። ይሄ ከሰለቻችሁ ደግሞ አሪፍ እንደምታዩት ኦኬ ይሄኛው ከሰለቻችሁ ደግሞ ሌላ ምርጥ ጌም አለ፣ እሱንም አሳያችኋለሁ ማለት ነው። ለሁለት ስለምትጫወቱት በጣም ፈን የሆነ ጌም ነው። በጣም እንደምትወዱት እርግጠኛ ነኝ፣ ምክንያቱም በጣም ደስ የሚሉ ሌሎችም ጌሞች አሉት። አንድ ብቻ አይደለም ደስ የሚለው፣ አንድ ብቻ አይደለም። እንደምታዩት ከ7 ከ8 ኦር ከ10 ያ ከ10 ያሉ ከ10 በላይ ጌሞች አሉት። በጣም ፈን ነው። ሳይዙም ያን ያህል ትልቅ አይደለም። ስለዚህ እነዚህን ጌሞች አንድ ባንድ እየሞከራችሁ መጫወት ትችላላችሁ። እኔ የተመቸኝ ጌም ላሳያችሁ፣ አርቸሪ ማስተር ምትላለች ማለት ነው። ከኮምፒውተሩ ጋር ተጫዋች አሳያችኋለሁ። ሚ ቨርሰስ ዘ ኮምፒውተር። እንደምታዩት በዚህ መልኩ ፕሌይስ ትሉታላችሁ። በመቀጠል እንደምታዩት እነዚህን አሮዎች ቶሎ በመታ ነው። እንደምታዩት ያለኝን አሮ ጨርሻለሁ። በመቀጠል እንደምታዩት ለሁለት ነው የምትጫወቱት ማለት ነው። በጣም ፈን የሆነ ጌም ነው፣ ደስ ይላል። በእርግጠኝነት እንደምትወዱት እርግጠኛ ነኝ። በዚህ መልኩ ነው የምትጫወቱት ማለት ነው። እንደምታዩት ሶስት አርቸር ነው የሚሰጣችሁ። ስለዚህ እነዚህ ሶስት አርቸሮች በቀላሉ ትጠቀማላችሁ ማለት ነው። እንደምታዩት 28 እኩል ነን። በጣም ሪሊ የወደዱት በጣም ፈን የሆነ ጌም ነው ማለት ነው። እንደምታዩት እየመራኝ ነው። 35 ለ45 ነው። በጣም ተራርቀናል። እንደምታዩት 40 ለ49 ነው። ያ አሁን እንኳን ቀረብ ብያለሁ። 53 ለ54 ነው። እንደምታዩት እንደምታዩት 62 እኩልን አቻነናውን። በጣም ሪሊ ሪሊ ሲደብራችሁ መጫወት የምትችሉት በጣም ፈን የሆነ ጌም ነው። ዋው ፋክ ተሸንፊያለሁ። ሬድ ቪ ይለኛል። አር ዩ ኢንጆይንግ ዘ ጌም ይላል። ለአሁኑ እንውለዋለሁ ማለት ነው። ክሎዝ አደርጓለሁ። እንደምታዩት ሽኛዋ ጌም በጣም ፈናት፣ በጣም ነው የምትመቸኝ። እንዲሁም ደግሞ ሌሎች በጣም ደሳስ የሚሉ ጌሞች አሉ። ቦሊንግ የሚለውንም አንዴ ጌም ተጫዋች አሳያችኋለሁ። እንደምታዩት ያ ቦሊንግም ያው እንደምታውቁት ቦሊንግ ስሙም ስጅስት የሚያደርገው ቦሊንግ ነው። ዳት ማች ፋን አይደለም። የቀድሞውን ይወድኳት። What I love to do on my free time is to play blackout bingo. የሚያስጠላው ደግሞ አንዳንድ ጊዜ ኦንላይን በምትሆኑበት ጊዜ አድቨርታይዝመንት ይመጣል ማለት ነው። ስለዚህ በቻላችሁት አቅም ጌሙ በምትጫወቱበት ጊዜ ዋይፋይ ብታጠፉ የተመከረ ነው። ምክንያቱም ያለ ዋይፋይ የሚሰራ የጌም አፕሊኬሽን ነው። ስለዚህ ዋይፋይ ካበራችሁ አድቨርታይዝመንት ያመጣባችኋል ወይም ማስታወቂያ ያመጣባችኋል። ዋይፋይም ካላበራችሁት ግን ያው ማስታወቂያ ይመጣ ማለት ነው። በጣም ፈን ጌም ነው። እንደምታዩት ማስታወቂያው ራሱ በጣም ረዥም ነው። አፕሊኬሽኖቹን እነዚህን ይሄንን አፕሊኬሽን ወይም ደግሞ ይሄንን ጌም ማግኘት ከፈለጋችሁ ቀጥታ ፕሌይ ስቶር ላይ ገብታችሁ ወደ ስልካችሁ ማውረድ ትችላላችሁ። እርግጠኝነት ፈን የሆኑ ጌሞችን እንደምታገኙ አሪፍ ሰዓት ማሳለፊያ እንደሚሆናችሁ እርግጠኛ ነኝ። እንዴት እንደምትጭኑት ላሳያችሁ። ፕሌይ ስቶር ላይ ትገቡና ቱ ፕሌየር ጌምስ ብለን ሰርች እናደርጋለን ማለት ነው።
two player games ብላችሁ search እንዳረጋችሁ most probably የመጀመሪያው ላይ ነው ወይ በዚች አይከን ያለችዋን መጫንቻላችሁ ወይም ደግሞ ሊንኩን ከታች description ስር አስቀምጥላችኋለሁ እሷን ክሊክ አረጋችሁ ቀጥታ ወደ ስልካችሁ ዳውንሎድ ማድረግቻላችሁ እንደምታዩት በጣም ብዙ fun gamesዎች አሏቸው እዚህ ጋር እንደውም picture ላይ depict የሚያደርገው ከ50 በላይ gamesዎች እንዳላቸው ናቸው so latest የሆነውን application ጭናችሁ እንደምታዩቸው በጣም ብዙ fun gamesዎች አሉ ለሁለትም ትጫወቷቸው እንደምትወዷቸው እርግጠኛ ነኝ በጣም በጣም fun የሆኑ gamesዎች አሉ application ጫኑት ሬቲንጉንም እንደምታዩት 4.4 rating አለው ከ50 ሚሊዮን በላይ ዳውንሎድ አለው ይሄ game ማለት ነው ጫኑት ከታች ደግሞ ስለዚህ application ያላችሁን አስተያየት drop አርጉልኝ ቀጣይ ቪዲዮ ላይ እስክምንገናኝ ለአሁኑ ቻው